የኦሎምፒክ ወርቅ ሜዳሊያዎች ምን ያህል ዋጋ አላቸው? በፓሪስ ኦሎምፒክ ላይ እየተሰጡ ያሉ እያንዳንዳቸው የወርቅ ሜዳሊያዎችን ለመስራት 950 ዶላር ወጪ ተደርጎባቸዋል። በኦሎምፒክ ውድድር ላይ ሙሉ ለሙሉ ከወርቅ የተሰሩ ሜዳሊያዎችን መስጠት ከቆመ 100 ዓመት አልፎታል። የኦሎምፒክ ወርቅ ሜዳሊያዎች ምን ያህል ዋጋ አላቸው? በየአራት ዓመቱ አንዴ የሚካሄደው የፓሪስ ኦሎምፒክ ሲካሄድ 1 ኛ ቀኑን ይዟል። 26 ሀገራት በሚሳተፉበት በዘንድሮ ውድድር ከ10500 በላይ አትሌቶችም እየተሳተፉበት ይገኛል። ሀገራት ከውድድሩ ተሳትፎ የዘለለ ስኬት ማስመዝገብ የሚፈልጉ ሲሆን ዋናው ደግሞ ሜዳሊያዎችን በማንሳት የሀገራቸውን ስም በአለም አደባባይ ማስተዋወቅ ነው። ስኬታማ ለሆኑ አትሌቶች ከሚሰጡ ስጦታዎች መካከል ዋነኛው የወርቅ ብር እና ነሐስ ሜዳሊያዎች ናቸው። ለመሆኑ ስፖርተኞች ብዙ ወጪ አውጥተው ከልምን ጀምሮ የሚወጣ ጊዜያቸውን ሰውተው የሚወዳደሩለት እና በመጨረሻም አሸናፊዎች የሚያገኙት ሜዳሊያ ምን ያህል ዋጋ አለው የሚለውን ለብዙዎች ግራ ነው ፎርብስ መጽሔት በኦሎምፒክ ላይ ለአሸናፊዎች የሚሰጡ ሜዳሊያዎች ምንድን ነው ሲል ዝርዝር ዘገባ ሰርቷል የኦሎምፒክ ውድድር በየአራት ዓመቱ አንዴ ሲዘጋጅ ለአሸናፊዎች የሚሰጠው ሜዳሊያ መስሪያ ዋጋ በየዓመቱ እየጨመረ መጥተዋል በፓሪስ ኦሎምፒክ ላይ አንደኛ ለሚወጡ ስፖርተኞች የሚሰጠው የወርቅ ሜዳሊያን ለመስራት 950 ዶላር ወጪ እንደተደረገበት ተገልጿል። 529 ግራም የሚመዝነው ይህ የወርቅ ሜዳሊያ 95 በመቶ ሁሉ ከብር ማድን የተሰራ ሲሆን 6 ግራሙ ደግሞ ወርቅ ነው ተብሏል። በኦሎምፒክ ውድድሮች ላይ የሚሰጠው የወርቅ ሜዳሊያ ሙሉ ለሙሉ ከወርቅ የተሰራ ሜዳሊያ ለመጨረሻ ጊዜ የተሰራው ከ112 ዓመት በፊት በ1912 እንደነበር ተገልጿል። አሁን ላይ አንደኛ ለሚወጡ ስፖርተኞች ሙሉ ለሙሉ ከወርቅ የተሰራ ሜዳሊያ ለመስጠት 41161 ዶላር ወጪ ይጠይቅ ነበር ተብሏል። 486 ዶላር ዋጋ ያለውና ሁለተኛ ለሚወጡ ስፖርተኞች የሚሰጠው የብር ሜዳሊያ 507 ግራም ካለው የብርጌት ሲሆን 18 ግራም ደግሞ ብረት ነው። እንዲሁም 13 ዶላር ዋጋ ይፈጃል የተባለው የነሐስ ሜዳሊያ አብዛኛው መጠኑ በመዳብ የተሰራ ሲሆን ቀሪው ደግሞ ብረት እንደሆነ ተገልጿል።